ታሽኒ ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላደር ነወይ ዋና ሰማው በዘና የረጌትሽ መሬት ምንጃ ፈልቃላሉ የአድባር ምልክት ነሽ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ እላለሁ። ተመልሼ መጥቻለሁ። አዲስ ሰው ነው ይዤላችሁ የመጣሁት። ምርጥ እንግዳ ይዤላችሁ መጥቻለሁ። ዘና ፈታ ታደርጋችኋለች። ማናት ልትሉ ትችላላችሁ። እኔ ማንነቷን አልናገርም። ራሷ ገብታ ራሷን ታስተዋውቃለች። ውድና የተከበራችሁ የኔ ቤተሰቦች እንግዳዬን ከኔ ጋር ተቀበሉኝ እላችኋለሁ። እንግዲህ የዛሬ እንግዳዬ ማን እንደሆነች ከራሷ ትሰማላችሁ፣ ታያላችሁ ማለት ነው። አብረን አጠር ያለች ቆይታ እናደርጋለን። አክብረሽና ወደሽ በቤቴ ውስጥ እንግዳ ሆነች ስለተገኘሽ ከልቤ አመሰግናለሁ፣ በእኔና በተከታታዮች ስም ማለት ነው። እንኳን በሰላም መጣሽ ምያለሁ። እስኪ ሰላም በማለት ግቢና ቤተሰቦችን ተዋወቂ፣ አንቺም ራስሽን አስተዋውቂ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተም ጋር ሰላም እንደሚሆን ተስፋ አደርጋለሁ። ዛሬ ሙቤ እንግዳ አድርጎ በቤቱ ጋብዞኛል ማለት ነው። እንግዳ ስላረከኝ እጅግ በጣም አድርጌ ነው የማመሰግነው። ቤተሰቦችክንም እጅግ በጣም አድርጌ ወዳችኋለሁ፣ አመሰግናለሁ ማለት ነው። እንግዲህ አብራችሁኝ ትቆያላችሁ ይሷ ነው የሚባለው። እንግዲህ አዎ፣ አብዛኛዎቻችሁ በውስጥም ጥያቄ ትጠይቁኛላችሁ። ሙቤ እነኚህ ቆነጃጅቶች ከየት ነው ፈልገ የምታመጣው? የት ነው የምታገኛቸው? ምናምን የምትሉ ልጆች አላችሁ። ተረጋጉ። እኔ የሆነ ቦታ አለ፣ የእነሱ ፋብሪካ አለ፣ ፈልጌ የሚያመጣቸው ቦታ። ያንን ከነገርኳችሁ ሁላችሁም ሄዳችሁ ስለምታመጡብኝ ቦታውን አልናገርም። ለማንኛውም ማለት ነው እስኪ ከዚሁ ከቆንጅና አንዴ መጀመሪያ ካልቀረ በዚሁ እንጀምረው። ገኒዬ ቤቴ ውስጥ ስለመጣሽ ከልቤ አመሰግናለሁ በድጋሚ ማለት ነው። እስኪ በዚሁ በቆንጅና ዙራ እናውራና፣ በጣም ቆንጆ ነሽ ገኒዬ፣ ምንም አይወጣልሽም። እንደው እስከ ዛሬ ስንት ወንዶች ጠይቀሻል? መቼም እኛ ቆንጆ ሴት አይተን አናልፍም። እስቲ ስንት ወንዶች ጠይቀሻል ነው? አጠር አድርገሽ አታብዢ እና ያለውን ሀቅ ንገሪኝ። እስከ ዛሬ ጠየቀኝ ወንድ ያው ከሀገር ስደት፣ ስለዚህ አስር ልበለው ማለት የማስታውሰውን እስከ አስር፣ ሌላውን ደግሞ ሌላ ጊዜ እነግራቸዋለሁ። የማስታውሰው ነው የነገርኳቸው። አስር ነው ያልሽው? ተሳስተሽ እንዳይሆን ብቻ። ወይስ እኛ ወንዶች በቃ ቆንጆ ሴት ባየን ቁጥር መጠየቅ ነው እንዴ ስራችን? ምን ሆናችሁ ወንዶች? ኧረ ተው። እኔ እንደ ራሴ እኔ ቆንጆ ሴት አልጠይቅም። አስቀያሚዋን ማለት በልኬ የሆነችዋን ነው የምጠይቀው። ወንዶች ሰምታችኋል፣ ቆንጆ ሴት ካያችሁ ብዙ ጠያቂ ስለሚበዛባት አትጠይቁ። በቃ ሌላ በቅማችሁ በልካችሁ ጠይቁ ነው የምለው። አስር እንደውም ሌላም አለ ነው ድላልሽ፣ ሌላ ብዙ አለ ማለት ነው። አሁን የምታስታውሽኝ ነው የነገርሽው። ሌላውን ሳስታውስ እኔ በዚህ ጉዳይ ላይ ሁለተኛ ጊዜ ኢንተርቪው አላደርግሽም። በቃ ይሄ አስሩ ራሱ በቂ ነው። በዚሁ ዙር አካባቢ እስቲ አሁንም ገኒዬ፣ ድምፅሽ በጣም ነው የሚያምረው። ከዚህ በፊትም አድምጫዋለሁ፣ ሰምቻለሁ። የሆነ ቤትም ስታወሪ ድምፅሽ በጣም እንደሚያምር እንትን ብያለሁ። እስቲ በዚህ በሚያምር ድምፅሽ ደስ ያለሽ ሙዚቃ እስቲ ጋብዥን እባክሽን። ድምፄ እኔ እንጃ ለሙዚቃ ይሆናል ብዬ አላስብም፣ ግን ለጥያቄ ማለፍ ስለማይቻል ስለማከብር ልሞክር ዝም ብዬ የፀሐዬን ጥንድ ጥንዶ ነው ሲሄዱ ባይኔ ባታሽኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላደር ነወይ እባክና ጥንድ ጥንዶ ነው ሲሄዱ ባይኔ ባታኪኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይ ክላደር ነወይ እባክና። ያዥው እንግዲህ ምን ታደርጊዋለሽ፣ ይመለስልሻል። ይሄ ለእኔ ነው የዘፈንሽው፣ ምንም ጥርጣሬ የለውም፣ ይመጣልሻል። እኔ ደግሞ እንዲህ ብልሽ ምን ትያለሽ? ዋና የአገሩ ኮከብ ነሻል፣ ዋና ዋና ሰማው በዘና የረጌትሽ መሬት ምንጃ ፈልቃላሉ የአድባር ምልክት ነሽ ይሉሻል ሰው ሁሉ። እኔማ መረጃለሁ ታንቺ መዋዋሉ ብልሽ ምን ትያለሽ? ተቀበዩ። ወደ ሌላ ጥያቄ ሄድኩኝ በዚሁ ማለት ነው። እስቲ አንቺ ከፍቅርና ከገንዘብ የቱን ነው የምትመርጪው? እንዳንቺ ደስ ያለሽ መምረጥ ትችያለሽ። ሁለቱም አስፈላጊ ነገሮች ናቸው። አምን ፍቅርም ጠቃሚ ነው፣ ብርም ጠቃሚ ነው። እና አንዳንዴ ማና ማን
እናበላልጣቸው ነገሮች ወይም ደግሞ ማንመርጣቸው ነገሮች አሉ። ነገር ግን ግዴታ ነው መምረጥ ያለብሽ ካልከኝ ፍቅር ዘዛ ፍቅር ካለ ከዛ ገንዘብን ማግኘት ስለምችል ግን ገንዘብ አግኝቼ ፍቅር ከሌለ ይከብዳል ብዬ ስለማስብ ያ ፍቅርን መርጫለሁ። በእርግጥ አዎ የሁላችንም ምርጫ ገንዘብ ነው። ገንዘብን በጣም እንወዳለን፣ ለገንዘብ ያለን ቦታ ትልቅ ነው። ግን ገንዘብ ኖሮ ፍቅር ከሌለ ባዶ ነው። ልክ ባዶ ጀሪካን ማለት ነው። ገንዘብ ኖሮ ምንም የፈለገ ኑሮ ቢመቻችል ፍቅር ከሌለ ከንቱ ነው፣ ደስታ የለም እንደማለት ነው። አውቀሻል። አሁን እንጂ ፍቅርን መምረጥሽ አንድ ነገር ነው። እናመሰግናለን። እስቲ ወደ ሌላ ጥያቄ ልምጣና ከዩቱበሮች እኔን ተይኝና እኔም ራሴ ዩቱበር ነኝ። እኔን ተይና የማን አድናቂ ነሽ? ከዩቱበሮች የትኛው ዩቱበር አድናቂ ነሽ? ከዩቱበሮች የ አረ ተረጋጉ፣ ልሰሙ ነው አይደለ? ጓጉታችኋል። ከዩቱበሮች እንዴ የድንቁልና አልነበር? አይገርማችሁ? የአሽሩካ አድናቂ ነኝ። በቃ የአሽሩካ አድናቂ ነኝ። ያው ሼር አድርጉልኝ ለአሽሩካ ማለት ነው። አድራቂ ነኝ በዚህ አጋጣሚ። ኦኬ። አሽሩካ አሽሩካ የፈትፋች ቆይ አንድ እነግርለታለሁ። አንድ ቀን መጥቶ ይፈተፍትብሻል። በአንቺ እንዲፈተፍት እነግረዋለሁ። በእርግጥ እኔም ወደዋለሁ፣ በጣም ነው ወደው፣ ይመቸኛል። የራሱ የሆነ ስራ ነው የሚሰራው እንዳልሽው። አዎ፣ ፖለቲካ፣ እምነት ምናምን እንደዚህ አይነት የዘር እንትን ውስጥ አይገባም። በጣም ደስ ይለኛል። በራሱ ስታይል ነው የሚሰራው። ምርጥ ልጅ ነው። እስኪ ሌላ ጥያቄ ልጠይቅሽና በህይወትሽ ያዘንሽበት በጣም የተከፋሽበት ቀን ካስታወስሽ ንገሪ። በህይወት ያዘንኩበት ቀን ከቤተሰቦቼ ተለይቼ ወደ ስደት ስመጣ አባቴ ያዘነበት ቀን በጣም እንትን ይለኛል። በጥቅሉ ወንድ ልጅ ሲያለቅስ፣ አባት ሲያለቅስ እጅግ በጣም ነው የሚያሳዝነው እና አባቴ ከአባቴ ጋር ስለይ፣ ከወንድሞቼ ከእህቶቼ ስለይ አዝኛለሁ። አብሬ እኔ ነበርኩኝ የመጨረሻ ብሆንም እኔ ነበርኩኝ ለወንድሞቼ እንትን የምለው እና ከነሱ ስለይ ያዘንኩበት ቀን እሱ ነው። አዎ ልክ ብለሻል። በእውነት ወንድ ልጅ ሲያለቅስ እኮ በጣም ያሳዝናል። እኔ አሁን አባቴ ያለቀሰ ስቲ እንደው በጣም ከፍቶኝ ነበረ። የወንድ ልጅ እንባ ጎርፍ ነው ይላሉ እኮ። እውነትም ማዘን ነበረብሽ። ያሳዝናል የኔ ቆንጆ። ለማንኛውም በቃ አሁን ብዙ አታስለቅሽኝ። የወንድ ልጅን እንባ ሳይ እኔ ደስ አይለኝም። እስኪ ከወንዶች በጣም የምትጠዩ ባህሪ እንደው የሚያስጠላሽ ከወንዶች ባህሪ በጣም የሚያስጠላሽ ምንድን ነው? በአንቺ ከወንድ ባህሪ ደስ የማይለኝ ሴታሴት ወንድ አልወድም። ማለት በቃ ቆፍጣና የሆነ ወንዳ ወንድ ወንድ ደስ ይለኛል። የሆነ ወረኛ ምናምን ሰው አልወድም። በቃ ብዙ ጊዜ በሴትም ወረኛ አልወድም። ነገር ግን የወንድ ወረኛ ደግሞ እጅግ በጣም ያስጠላል። ወንድ ሆኖ የሴት መልክ ወይ ሴታ ሴት የሚሆን ማለት ነው አይመቸኝም። ስራ ወዳድ ደስ ይለኛል። ስራ የሚጠላ አልወድም። ስለዚህ ይሄ ሴታ ሴት መሆን አልወድም። ወረኛ ወንድ አልወድም በጥቅሉ ማለት ነው። እንዲህ ነው አስፈቅዶ መሳደብ። ሴታ ሴት ወንድ ነው ያልሽው? እንደው ሴታ ሴት ወንድ አለ አሁን በዚህ ሰዓት? ለነገሩ ሞልቷል። ምን ነፍተው፣ እኔ ራሱ ደገምኩት እንጂ። ለማንኛውም ተይው፣ ከዛ ቦታ እንለፍ። ደጋግሜ እኔም እነኛ ሰዎቹ መስደብ አልፈልግም። ገንዬ አታናድጂኝ። እና እስቲ ፍቅር በሚዲያን እንዴት አገኘሽው? አሁን ብዙዎቹ ፍቅርን በሚዲያ እያጫወቱት ነው፣ እየተጫወትን ነው። እንዴት አገኘሽው? ይሄ ነገር እንዴት ታየሽ? ፍቅር በሚዲያ ደስ ይላል። ሁሉም አሁን እያለበት ነገር ነው። ማንም ሰው የፈለገውን መግለጽ የሚችልበት ነገር ነው፣ ቴክኖሎጂው በተራቀቀ ቁጥር። ነገር ግን የምናደርገውን ነገር ማወቅ አለብን። ሴትም ይሁን ወንድ ፍቅር በሚዲያ ሴቶች ስለጠየቁ ብዙ ነገሮች እየተባሉ አያለው በዚህ ሰሞን፣ በዚህም ባለፈውም ይሁን በአሁን ጊዜና፣ ሴትም መብቷ ነው መጠየቅ ትችላለች። ፍቅር ነው፣ አጽያት አይደለም፣ ወንጀል አይደለም። ስለዚህ ፍቅር በሚዲያ ወንዱም ይሁን ሴቷ መግለጽ ትችላለች። የእሱና የእሷ አቋም ይወስነዋል። ስለዚህ እኔ መጠየቅ ካሰብኩኝ የእሱን ሁኔታ በደንብ ማየት አለብኝ ወይም ማወቅ አለብኝ። ስለዚህ ይሄን ነገር ካረጋገጠች ወይም ካረጋገጠ መጠየቅ ችግር የለውም እና ሴት ልጅ መጠየቅ ትችላለች። ግን ካላመንኩበት ይሄን ነገር ማድረግ አልፈልግም። ስለዚህ
ትችላለች፣ ሴት ልጅ ጥያቄ ማቅረብ ትችላለች። በጣም ጥሩ። እቺ ነበረ ስጠብቅ የነበረው። እንግዲህ ውዶች፣ አፍቅራችሁ የተሰቃያችሁ ያላችሁ፣ መጠየቅ የፈራችሁ ሰዎች አሁን ፍቃዱ በንግስታችን ተሰጥቷል፣ መጠየቅ ትችላላችሁ። አትፍሩ፣ በቃ አፈንዱት፣ ወጥታችሁ በሉ በቃ ተናገሩ። ይኸው እዚህ ጋር እንዳያችሁ የመጠየቅ መፍት አላችሁ ተብሎ በንግስታችን ተፈቅዶላችኋል ማለት ነው። ይሄ መልእክት ለሴቶች ነው። አፍቅራችሁ ቤት ውስጥ አፍናችሁ ይዛችሁ እየተሰቃያችሁ ላላችሁት ነው መልእክቱ። መጠየቅ ትችላላችሁ ማለት ነው። ተፈቅዶላችኋል፣ ጠይቁ እንደፈለጋችሁ። አመሰግናለሁ ገኒ፣ ይሄን ፍቃድ ለሴት እህቶቻችን ስለሰጠሽ ከልቤ ነው አመሰግነው። እስቲ ገኒዬ፣ ጓደኛሽ ደግሞ ድንቃድንቅን አፍቅራ ጠይቃዋለች። ድንቃድንቅም ያው እስካሁን ጥሩ መልስ እየመለሰ ነው፣ እየተመላለሱ ነው። ብዙ ልጆች ደግሞ ያው እየሰደቧት ነው። ራሷን አዋረደች፣ አራከሰች ምናምን ብለው ይሏታል። አንቺ ምን ተሰማች? ምን ተሰማሽ? ጓደኛሽ ድንቃድንቅን አውጥቻ ስለጠየቀች አንቺ ምን ተሰማሽ? ምን ተሰማሽ? ስለ ጓደኛ ሳወራ እጅግ በጣም ኮንፊደንሷን አደንቅላታለሁ። እኔ ምንም የተሰማኝ ነገር የለም። ኮንፊደንስሽ በጣም ያደነቀኝ አዩ ትባላለች እና በቃ አንዳንዴ እኮ ከካሜራ ፊት ለፊት እንደዚህ ሆነን ማውራት ሁላ እኮ እንፈራለን፣ ግን ያንን ተቋቁማ ጓደኛዬ ስለጠየቀች በቃ ደስ ብሎኛል። ኮንፊደንሷን አድንቄላታለሁ። ያው ብዙ ጊዜ እስኪለመድ ባህል አይደለም ባህል ብዙ ነገር ባህል እየተለመድን ነው እየለመድን አር እንዴ ካለባበስ ራቁት እስከመሄድ ምን እስከመሄድ ያንን ነገር ማቆም ሳንችል ይህን ፍቅሯን ስለገለጸች ባህላችን አይደለም ብለው እየሰደቧት ምን እያ ብዙ አይነት ነገር ቻሌንጆችን እያሳለፈች ነገር ግን ያን ተቋቁማ መልሱን እየጠበቀች ነው። ስለዚህ እኔ አድንቄላታለሁ። በቃ ካሜራ ላይ ወጥታ ስንቶቻችን ካሜራ እንፈራለን እና ካሜራ ላይ ወጥታ በመጠየቋ እንደኔ አድንቄያታለሁ። ጓደኛ እጅ በጣም ጎበዝ ልጅ ናት ደግሞ በጣም ማለት ነው። እና ስለዚህ ብዙ ነገሮች አሉ የምናደርጋቸው። ይሄ ምንም ማለት አይደለም፣ ፍቅር ነው። ፍቅር ደስ የሚል ነገር ነው። ስለዚህ ፍቅር መግለጿ ምንም ማጨት አይደለም። ባህልም ምንም የረገጠችው ነገር የለም። ብዙዎቻቸው ብዙ ባህልን ያለፉ ነገር አሉ አለ እነሱን የራችሁ ተናገሩ። እና ይህን ቻሌንጅ ያሳለፋ እስካሁን ፍቅሯን እየታገሰች እየጠበቀች ነው መልስ ማለት ነው። በዚህ አጋጣሚ ድንቃድንቅ መልስ እንድትመልስላት እፈልጋለሁ። ይህን ቪዲዮ ሼር አድርጉለት ለድንቃድንቅ ማለት ነው። አንድ ነገር ብትሆን እንደማንፋታ ይህን እወቅ። ስለዚህ መልስ ስጣት ቶሎ ብለህ ማለት ነው። ይሄ ዛቻችሁ ነው የሚመቸኝ። ባለፈውም ሰኪና እንደዚህ ስትዝት ነበረ፣ አንላቀቃትም ቦጫጭቅሃለሁ ምናምን ብላ ሰኪና ቲዩ ስትዝት ነበረ። አንቺም ደገምሽ። ምን ነው አስፈራራችሁ ደግሞ? ፍቅር በማስፈራራት ይሆናል እንዴ? ወይስ እናንተም እንደ ብርሃን ሚዲያ ልትጀምሩ ነው? አይሆንም። ባይሆን በውስጥ ሂዱና ለምኑት፣ ጠይቁት፣ አስማሙት። በቃ እንደዚህ ነው፣ ትወድሃለች፣ ታፈቅርሃለች በሉ እንጂ ይሄ የማስፈራራቱን ነገር እኔ የለውበትም። ገባሽ አይደለም? ከብርሃን ሚዲያ ጋር የምንጣላበትም አንደኛው ነገር እሷ ፍቅርን በማስፈራራት ነው ለመውሰድ የምትፈልገው። ለዛ ነው የምንጣላው፣ ሌላ ምንም እንትን የለንም። አንቺም በዚህ የምትጀምሪ ከሆነ እኔ እንዳልዞርባችሁ። ምክንያቱም ድንቁ የገባው ሰው ነው፣ ራሱ ይመልሳል። ማድረግ ካለባችሁ ደግሞ በስነስርዓት መጠየቅ። በቃ ታፈቅራለች፣ ትወድሃለች፣ መልስ ስጣት፣ እንትን በላት፣ ተቀበላት ምናምን ብላችሁ ነው እንጂ አንለቅህም ምናምን። አንቺና ሰኪና ዋ ተረጋጉ። ለማንኛውም አመሰግናለሁ። ሌላ ጥያቄ ለጀማሪ ዩቱበሮች፣ ለእኔ ቢጤ ጀማሪ ዩቱበሮች ምንድን ነው የምትመክሪው? ያለሽን ምክር አሰሚ። ጀማሪ ዩቱበር የምመክረው የማይደረስበት ነገር የለም። በቃ ስለዚህ የሚሰሩበት ነገር አላማ ካለው አላማ ካላቸው ይደርሳሉ፣ ሞኔታይዝ ይሆናሉ። እኔም ገና አዲስ በሆነ ሞኔታይዝ ሆኜ አይቼዋለሁ። ገብቶሻል? እኔ ሀብዬ ስጀምር ሰብስክራይብ አይሞላም ይጎድላል ምናምን እንላለን፣ ነገር ግን የማይደረስ ነገር የለም። ያን ነገር መፈጸም አለብኝ ብላችሁ ካሰባችሁ ትደርሳላችሁና በርቱ። የማይደረስበት ነገር የለም። አሰልቺ ነው፣ የትኛውም ነገር አሰልቺ ነው። ስደት መተን ስንሰራ አሰልቺ ነው አይደል? ግን እንላመደውና ብዙ ዓመታት እናስቆጥራለን። ስለዚህ ይሄም ልክ እንደዛው ሀብለን ስንጀምር ሰብስክራይብ ሰዓት ሀውር እስክንሞላ በጣም ከባድ ነው። ነገር ግን ያን ቻሌንጅ ደግሞ አልፋችሁ ሞኔታይዝ ሆናችሁ የምትፈልጉት ነገር ትሰሩበታላችሁ ማለት ነው። ለዚህ በርቱ። ይሄን ነው መሸሻለ። አንቺ ምን ሆነሽ ነው? ገብቶሻል አልሽኝ እኮ። እኔ እኮ ወንድ ነኝ። አንቺ ምን ነው ፆታዬን ለመቀየር ፈለግሽ እንዴ? ስታወሪ እስቲ ወደኋላ ተመለሽና አድምጪ። ስታወሪ ገብቶሻል እያልሽኝ እያስረዳሽኝ ነው። እኔ ሙቤ እኮ ነኝ። ሌላ ሰው መሰልኩሽ እንዴ? እንዴ ኧረ ተይ በእናትሽ፣ እያየሽ ታዩ። ለማንኛውም ለምክርሽ እናመሰግናለን። ጀማሪ ዩቱበሮች እኔ
ምክርሽን ወስጃለሁ። ሌሎቻችሁም የእሷን ምክር ውሰዱና ማለት ነው ተስፋ አትቁረጡ፣ በርትታችሁ ስሩ፣ ትልቅ ደረጃ ላይ ተያይዘን እንደርሰዋለን። እናመሰግናለን ገኒ ስለ ምክርሽ። የመጨረሻ ሀሳብ ማለት ነው እስቲ ራስሽን ገኒ ማናት አጠር አድርገሽ የራስሽን አስተዋውቂና ጥያቄን ጨርሽ ያለው እንሰነባበታለን ከአንቺ ጋር ማለት ነው። እስቲ አጠር አድርገሽ ራስሽን ለእኔም ለተመልካቾችም ግለጭ። እኔ ገኒ ቲዩብ እባላለሁ። ስለ ራስ ብዙ ሰው ሲያወራ ደስ ይላል፣ ስለ ራሴ ሰው ሲያወራ ደስ ይላል። ነገር ግን በአጭሩ ስገልጽ በቃ ስሜን ነገርኳችሁ፣ ገኒ ቲዩብ እባላለሁ። የዩቲዩብ ስሜ ቶሎ ሰው ግባባለሁ፣ ቶሎ ግን ያ እናደዳለሁ፣ ግን ቶሎ ደግሞ እተዋለሁ በዛው ልክ። እና ሰው ለመግባባት ምንም ደቂቃ አይፈጅብኝም። ኢትዮጵያዊ የሆንኩኝ አረንጓዴ፣ ቢጫ፣ ቀይ ኢትዮጵያዊ የምወድ ከዘር ነፃ የሆንኩ ልጅ ነኝ ማለት እና የሙቪ ቤተሰቦች ከጥያቄ ጀምሬ እስክጨርስ አብራችሁኝ የቆያችሁ በጣም አድርጌ ነው የማመሰግነው። ሙቪም እጅግ በጣም አድርጌ በድጋሚ አመሰግናለሁ ማለት ነው። ስትወጡ ይህን ቪዲዮ ላይክ እያደረጋችሁ ሰብስክራይብ ያደረጋችሁ ሰብስክራይብ እያደረጋችሁ ትውጡ ላለው ማለት ነው። መልካም ጊዜ፣ መልካም ቆይታ። ገኒቱ ገኒዬ ከልቤ ነው አመሰግነው። አክብረሽ እና ወደሽ በቤቴ ውስጥ እንግዳ ሆነች ስለተገኘሽ አሁንም በእኔና በተመልካቾች ስም አመሰግናለሁ። ታንክ ዩ ሶ ማች ብያለሁ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች ባደረግነው ቆይታ ዘና ፈታ እንዳላችሁ ምንም ነገር አልጠራጠርም። ትምህርታዊ የሆኑ ነገሮችም እንደቀሰማችሁ አያጠራጥርም። አይደለም እንዴ? ለማንኛውም የገኒን ሊንክ ከዚህ የኮመንት መጀመሪያ ላይ አስቀምጣለሁ። ለገኒ አዲስ የሆናችሁ ልጆች ሂዱ እና አበረታቷት፣ ሰብስክራይብ አድርጓት፣ ቤቷን ጎብኘት አድርጉልኝ ብዬ ከወዲሁ ጠይቃችኋለሁ፣ እጋብዛችኋለሁ፣ እለምናችኋለሁ ማለት ነው። ገኒ ጋር ሌላም የተደበቀ ምስጢር አለ። እሱን ምስጢርም ወደፊት ይዤላችሁ እመጣለሁ፣ እሺ የምትልና የምትፈቅድ ከሆነ ማለት ነው። ገኒ የአሽሩካ አፍቃሪ መሆኗንም ሰምቻለሁ። ይሄ ነገር ደግሞ ለዛሬ እዚሁ ጋር ይቁም ብዬ ነው፣ እንዳይረዝምብኝ ነው። ይሄ ነገር ትክክል ከሆነ ደግሞ ሌላ ጊዜ በዚህ ጉዳይ ላይ ዶክመንቶችን ሰብስቤ ቤቷ እገኛለሁ፣ እሷንም ይዤላችሁ እቀርባለሁ ማለት ነው። ገኒን ሰብስክራይብ አድርጋችሁ አበረታቱልኝ። እኔ ሙቤ 430 ነኝ። እስካሁን አብሬያችሁ ቆያት በፕሮግራሙ ዘና ፈታ ካላችሁ ይህን ቪዲዮ ሼር በማድረግ ተባበሩ። ሌላ ጊዜ በሌላ ቪዲዮ ተመልሼ እስክመጣልስ በሰላም ቆዩልኝ። መልካሙን ሁሉ ተመኘውላችሁ። ባይ ባይ።